ይህንን ጥያቄ ከመለሳችሁልኝ ሽልማት አለው። አንድን ሰው ስራ ምንድን ነው ሳይሆን መተዳደሪያ እንደ ገቢ ምንጭ አድርገ የምትጠቀመው ስራ ምንድን ነው የሚለው መጠየቅ የምትፈልጉ ምንድን ነው የምትሉ፣ በእውነት ይሄን የመለሰልኝ ሽልማት አለው። ስራን አይደለም የጠየቁት እኔ መተዳደሪያ ነው። ብዙ ስራዎች ለገቢ ምንጭነት ልንሰራ እንችላለን፣ ነገር ግን መተዳደሪያ ምንድን ነው የሚለውን መጠየቅ የምፈልግ እንዴት እንደምንጠቀም እሱ እንድትገልጹልኝ ይፈልጋለሁ። ኮመንት ሴክሽን ላይ አስቀምጡልኝ። Give me some water and get me some water. What is the significant difference between give me some water and get me some water? ምንድን ነው ልዩነታቸው? Give me some water and get me some water. We actually use both of these possible expressions in our everyday English expressions. በየቀኑ እንጠቀምባቸዋለን። ነገር ግን ምንድን ነው ልዩነታቸው? እነሱንም እንድትነግሩ ይፈልጋሉ። በተለምዶ ጀለስ የሚል ቃል ደግሞ እንሰማለን። እንግሊዝኛ ቋንቋ ላይ ያለ ቃል ነው። ነገር ግን በአማርኛ በየዕለት ተዕለት ንግግራችን ላይ ጀለስ ምናምን የሚል ነገር እንሰማለን። ምንድነው ጀለስ? ምን ማለት ነው? ጓደኛ ማለት ነው ወይንስ ደግሞ ቅናት ማለት ነው? የትኛው እንደሆነ ለይተን እናያለን ዛሬ። ሰላም፣ እንዴት ናችሁ? ገሬ ነኝ ከሲምፕል እንግሊሽ የዩቲዩብ ቻናል። ዛሬ ደግሞ አዲስ ትምህርት ይዤላችሁ መጥቻለሁ። ሶ አክቹሊ ምንድነው የኮርሱ ዓላማ ምን መሰላችሁ? በየቀኑ ተጨማሪ ኤክስፕሬሽኖችን አንዳንዴ በስህተት የምንጠቀማቸው የነበሩትን እየለየን አጥርተን እንድናቅና አንዳንዴ ደግሞ ማናቃቸውን በፍጹም ማናቃቸውን አዲስ እውቀት እንዲሆኑንና በየዕለቱ ንግግራችን እንድናዳብር ኢምፕሮቫይዝ እንድናደርግና ፕሮግረስ እንድናመጣ የሚያስችሉ ኤክስፕሬሽኖችን ይዤላቸው የመጣሁት። ስለዚህ ለዛሬ በደንብ የምናያቸው ጊቭ ሚ ሰም ዋተር ኤንድ ጌት ሚ ሰም ዋተር give me some water and get me some water ተመሳሳይነት አላቸው። ነገር ግን ሁለቱም ውሃ ስጠኝ ነው፣ ውሃ እንዲሰጠን ነው የምንፈልገው ራይት። ነገር ግን እዚህ ጋር መለየት ያለብን ነገር ምንድን ነው? give me some water ስል ምን እያልኩ ነው? already available water አለ፣ possibly በዙሪያችን ውሃ አለ፣ የሚገኝ ውሃ አለ፣ availability አለ ማለት ነው። ስለዚህ ከዛ እንዲሰጠኝ ከሆነ የምንፈልገው give me some water ማለት ይችላል። just give me some water ብዬ የሆነን ሰው ልጠይቅ እችላለሁ። But on the other hand, get me some water ብዬ የምጠቀም ከሆነ get me some water comes ብዬ የምጠቀም ከሆነ I want him actually to give me some water anywhere ማለት ከየትም ቦታ ይሁን ውሃ አምጥቶ እንዲሰጠኝ ነው እየጠየቅኩት ያለው። ስለዚህ get me some water, give me some water በዚህ ነው የሚለያዩት። give me some water ከሆነ available የሆነው ውሃው ነው ብያቸዋለሁ። get me some water ከሆነ ደግሞ ውሃ አምጣልኝ ነው። ከየትም ሊሆን ይችላል፣ አምጥቶ ሊሰጠን ይችላል። well actually ለመጠጣት ፈልገን ከሆነ ውሃ እየጠየቅ ነው ያለው ጊቭ ሚ ሳም ዋተር የሚለውን ከፈለግን ጊቭ ሚ ግላስ ኦፍ ዋተር ማለት እንችላለን። ግላስ ኦፍ ዋተር እንደዚህ አይነት የናውን አጠቃቀም ዘዴዎች አሉ። ግላስ ኦፍ ዋተር እንላለን። ዳቦ አንድ ዳቦ እንዲሰጠኝ የሚፈልግ ከሆነ ያ ሰው ደግሞ ጊቭ ሚ ላፍ ኦፍ ብሬድ ማለት እችላለሁ። ላፍ ኦፍ ብሬድ ለዳቦ ላፍ ኦፍ ብሬድ ብለን እንጠቀማለን ማለት ነው። ሳሙና እንዲሰጠኝ የሚፈልግ ከሆነ ጊቭ ሚ ባር ኦፍ ሶፕ ማለት እችላለሁ። ባር ኦፍ ሶፕ ያው በባር አይደል ተለክቶ የሚሸጠው። ስለዚህ ጊቭ ሚ ባር ኦፍ ሶፕ ማለት ይችላሉ ማለት ነው። አበባ ከሆነ ደግሞ የምፈልገው ባንች ኦፍ ፍላወርስ እንላለን። ባንች ኦፍ ፍላወርስ እያለን ስሞችን በዚህ መንገድ መግለጽ እንችላለን ማለት ነው። ሌላኛው ሌንድ ኤንድ ቦሮ። ሌንድ ኤንድ ቦሮ ምንድን ነው መሰረታዊ ልዩነታቸው? ሌንድ ኤንድ ቦሮ ሁለቱም ከማበደር መበደር ጋር የተያያዙ ናቸው። በአጭሩ ግን ለእናንተ በጣም ለማስታወስ እንዲመቻችሁ ሌንድ ማለት ጊቭ ማለት ነው፣ መስጠት ማለት ነው። ሌንድ መስጠት ወይም ደግሞ ማበደር ወይም ደግሞ ከኛ ወጪ ሲሆን ሌንድ ተብሎ ይገለጻል ማለት ነው። ወደኛ የሚመጣ ከሆነ ግን ቦሮ የምንለው ቴክ ነው፣ መውሰድ ወይም መበደር የሚለውን ይገልጻል ማለት ነው። ስለዚህ እኔ የምሰጥ ከሆነ ጊቭ የማደርግ ከሆነ በዚህ መሰረት አረፍተ ነገር ልሰራ እችላለሁ። እንዲሰጠኝ ከሆነ አንድ ሰው የምፈልገው ኪን ዩ ሌንድ ሚ ዩር ፒሲ። ኪን ዩ ሌንድ ሚ ዩር ፒሲ ምን ማለት ነው? አሁን እዚህ ጋር can you give me your PC እያልኩ ነው ማለት ነው። can you give me your PC can you give me your phone ስልክሽን ልትሰጪኝ ትችላለሽ። can you give me your phone ወይም ስልክን ልትሰጠኝ ትችላለህ እያልኩ እየገለጽኩ ያለው ያ ማለት መስጠት የሚለውን ጊቭ የሚለውን ኦፈርን እየገለጽኩ ነው ማለት ነው። በጣም አሪፍ። ቦሮ ከሆነ ደግሞ ምናልባት ግን ተጨማሪ በሌንድ አሁንም ተጨማሪ ለመስጠት ያክል give me some water lend me some water ጊቭ ሚ በሚለው ሌንድ ሚ ሰም ዋተር ማለት እችላለሁ ማለት ነው። ያ ማለት በብድር መሰረት በብድር መንገድ መልኩ እንዲሰጠኝ ስፈልግ የምጠቀምበት አገላለጽ ነው ማለት ነው። ሌላኛው ቦሮ የሚለው ባሮ የሚለው ያው ፕሮናንሴሽን አክቹሊ ባሮ ማለት እንችላለን። መውሰድ ማለት ነው። ቴክ ቢለውን ይገልጻል። ስለዚህ
she borrowed some money. She borrowed some money. ምን ማለት? She borrowed some money ማለት የሆነ ገንዘብ ወስዳለች ነው። የሆነ ገንዘብ ሷ ተበድራለች ወይም ወስዳለች ነው። አሁን በጣም ሙያዊ በሆነ መንገድ ስትገልጹት ተበድራለች ወደሚለውን ገልጸዋለን። ከመበደርና ማበደር አንፃር፣ ከመውሰድና ከመቀበል አንፃር ደግሞ ወስዳለች ወደሚለው መጠቀም እንችላለን ማለት ነው። ነገር ግን አሁን ጥያቄው ምንድነው? Lend and borrow የሚለው በተጨማሪ ለሌላ አገልግሎት የሚውሉበት አጋጣሚ ደግሞ አለ። በሌላ አማራጭ እንጠቀምባቸዋለን። እንደው ለምሳሌ ለማሳየት ያክል ይሄ lend የሚለው support ማለት ይሆናል። በነገራችሁ ላይ support መስጠት ብቻ ሳይሆን መርዳት ማገዝም ሊሆን ይችላል። ለምሳሌ ታዋቂ ሰዎች በጣም famous የሆኑ ሰዎች celebrityዎች ስማቸውን ይሸጣሉ ባይዘው ይሰጣሉ፣ ድጋፍ ያደርጋሉ አንዳንድ ጊዜ። ለምሳሌ artist Teddy Afro lend his name to my project bill. Artist Teddy Afro lend his name to my project bill. ለኔ ፕሮጀክት ስሙን ሸጠ ማለት ያው ሊትራሊ ድጋፉን አደረገ ማለት ነው። አርቲስት ቴዲ አፍሮ ላንድ ሂስ ኔም ቱ ማይ ፕሮጀክት ቢል ስሙን ሸጠልኝ ወይም ሌላ ነገር ማለት አይደለም። ስሙን ድጋፍ አደረገልኝ የሚለውን ለመግለጽ የምንጠቀምበት ይሆናል ማለት ነው። ሌላው ደግሞ ከቦሮ ጋር በተገናኘ ቦሮድ ታይም እንለዋለን። ቦሮድ ታይም ለምሳሌ አይ ፊል ላይክ አም ሊቪንግ ኦን ቦሮድ ታይም I feel like I'm living on a borrowed time. በትርፍ ህይወት የሚኖር ሰው ማለት ነው። በትርፍ ህይወት የሚኖር ሰው፣ ተጨማሪ ጊዜ ተሰጥቶት የሚኖር ሰው I feel like ለምሳሌ ከመኪና አደጋ የሚድን ሰው ወይም ከባድ የህይወት እልፈት የሚያስከትል አደጋ የተረፈ ሰው እኔ ትርፍ ህይወት ነው የምኖረው ይላል አይደል? ብዙ ጊዜ ምን እያልን ነው ማለት ነው? I am living on a borrowed life ማለት ይችላል። ወይም borrowed time. I'm living on a borrowed time. በትርፍ ጊዜ ነው የምኖረው፣ በተጨማሪ ጊዜ ተሰጥቶኝ ነው የምኖረው እያለ ይገልጻል ማለት ነው። ራይት። ሌላኛው አንድ ሰው መተዳደሪያውን ለምሳሌ ስራ ምንድን ነው ለማለት ብትፈልጉ ወሪ ዱ ማለት እንችላለን። ወይም ደግሞ ወሪ ዱ ፎር ሊቪንግ እያልን እንገልጻለን። ወሪ ዱ ወሪ ዱ ፎር ሊቪንግ። በአጭሩ ግን ወሪ ዱ የሚለውን መጠቀም እንችላለን። ያ ዋትስ ዮር ወርክ ዋትስ ዮር ጃብ ምናምን የሚለው ካመን እየተለመደ ማለት ብዙም ፎርማሊ እየተለመደ ስላልሆነ ማለት ነው። ሰው መተዳደሪያውን ሰው ሲገልጽ ግን ለምሳሌ እኔ ቢዝነስ ብዙ ቢዝነሶች ልሰራ እችላለሁ፣ አስተማሪ ነኝ። ሰው በአስተማሪነት ከሆነ ህይወቴን የምመራው ሰው ቲቺንግ ኢዝ ማይ ብሬድ ኤንድ ባተር ብዬ እገልጻለሁ። ቲቺንግ ኢዝ ማይ ብሬድ ኤንድ ባተር። ስለዚህ ብሬድ ኤንድ በተር የሚለውን ባተር ብለን እናነበዋለን ማለት ነው። ስለዚህ ቲቺንግ ኢዝ ማይ ብሬድ ኤንድ ባተር ብል ቲቺንግ የኔ የመተዳደሪያ ነው፣ ዋና የገቢ ምንጭ ነው እያልኩ ነው ማለት ነው። በዋናነት መተዳደረው በዛ ነው። ሌሎች ግን እንዲሁ ዝም ብሎ ተባራሪ ስራ ሊሆኑ ይችላሉ እንደማለት ነው ማለት ነው። ሌላኛው ደግሞ ከብሬድ ኤንድ ባተር ጋር በተገናኘ አንድ ለሌላ አገልግሎት ይጠቀሙበታል። ብሬድ ኤንድ ባተር የሚለውን አገላለጽ ፎር ኢንስታንስ ብሬድ ኤንድ ባተር ሌተር፣ ብሬድ ኤንድ ባተር ሌተር ይባላል። ብሬድ ኤንድ ባተር ሌተር ማለት ዳቦና ቅቤ የሆነ ደብዳቤ እንደማለት አይደለም። ሊትራሊ እንደዛ ብለን አይደለም የምንገልጸው። ምን ማለት ነው? ታንክ ዩ ሌተር ፎር ሆስፒታሊቲ ነው። እንግዳ አቀባበል፣ የተለየ እንግዳ አቀባበል ካደረጋችሁና ጥሩ ቦታ ትኩረት ሰጣችሁ ሰውን ካስተናገዳችሁ ደብዳቤ፣ በሚስጋና ደብዳቤ ሊላክላችሁ ይችላል። ምን እንለዋለን? እሱም ብሬድ ኤንድ ባተር ሌተር ብለን እንገልጸዋለን። ብሬድ ኤንድ ባተር ሌተር፣ ብሬድ ኤንድ በተር ሌተር እንደማለት ነው። እኔ አሁን ለተሰጠኝ የዛ የምስጋና ደብዳቤ እኔ ሪፕላይ ሳደርግ መልስ ስሰጥ በድጋሚ አመስግኘ ታንክ ዩ ፎር ዮር ብሬድ ኤንድ ባተር ሌተር ብዬ መጻፍ እችላለሁ ማለት ነው። ስለተጻፈልኝ የመልካም እንትን የግብዣ ሀሳብ በጣም አመሰግናለሁ ብዬ ሀሳቤ ልገልጽ እችላለሁ ማለት ነው። ኦራይት ዘ ኔክስት ዋን ጀለስ የሚለውን ቃል እስኪ እንመልከተው። ጀለስ ብዙ ጊዜ ጀለስ ጓደኛ ጀለሴ ምናምን ነገር ሲባል በጓደኛ ደረጃ እንሰማዋለን ማለት ግን እኔ አክቹዋሊ በዛ መንገድ አላውቀውም። ሜቢ አሁን አዲስ የመጣ ነገር ካልሆነ ማለት ነው። ስለዚህ አሁን ምንድነው የምፈልገው? ጀለስ ኤንድ ጀለሲ የሚለውን እንለየው። ጀለሲ ቀናተኝነት ነው። ቀናተኛ መሆን ቀናተኛ የመሆኑ ያ ባህሪው ነው ጀለሲ የሚባለው። ጀለስ ደግሞ ቅናት ነው። ጀለስ ቅናት ነው። ስለዚህ አሁን ቅናት ተሰማኝ ማለት ብትፈልጉ ምንድን ነው የምትሉ? ቅናት፣ የቅናት ስሜት ተሰማኝ። ለምሳሌ አይ ፊል ጀለሲ ማለት እንችላለን። አይ ፊል ጀለሲ። አይ ፊል ጀለሲ ስል በአረፍተ ነገር ደግሞ ራሱን የቻለ ኮንስትራክሽን ሊኖረው ይችላል። ለምሳሌ ሺ ፊልስ ጀለሲ ዌን አዘር ውመን ሉክ አት ሄር ሀዝባንድ። ሺ ፊልስ ጀለሲ ዌን አዘር ውመን
look at her husband ባለቤቷን ሊሉት ሲመለከቱባት የቀናት ስሜት ይስማታል በውስጡ አድር ድብን የሆነ ቀጥል ትላልጅ አይነ ነገር so she feel jealousy ሚለውን ተጠቅመው ፈልጋል I feel jealousy ማለት የቀናት ስሜት ተሰማኝ ይያልኩ ነው የገለጽኩት ያለው ማለት ነው ሌላኛው ከዚህ ጋር በተገናኘ ደግሞ green with invey ይባላል green with invey invey ማለት ቀናት ነው አይደለ e n v e y ማለት ነው invey so I invey ካልኩ ቀናው ነው so green with invey ሚለውን ደግሞ ወደ አረፍተ ነገር ቀይሬ ላሳያችሁ she will be green in invey when other woman looks at her husband when other woman looks at her husband ሌላ ሴት ባሏን ስታይባት she will be green in vain ስለዚህ i will be green in vain ያ ብስጭት ማለት መናደድ የፊት መልክ መቀያየርን ለመግለጽ እንጠቀምበታለን ማለት ነው so she feels green she will be green in vain ሚለውን በዚህ መጠቀም እንችላለን ማለት ነው አሁን ሁለት ነገር ነው መሰረዛዊነት የነገርኳችሁ የመጀመሪያው in vain i mean jealousy ሚለውን feel jealousy በሚል የሚገለጸው ተሰማኝ የቀናቱ ስሜት ተሰማኝ ነው ስለዚህ i am jealousy ሳይሆን i feel jealousy ብለን መግለጽ ያለብን የቀናት ስሜት ከተሰማን ማለት ነው ሌላኛው green with envy የሚለውም ደግሞ እንደምቀያየር እንደምለዋወጥ በቀናት ስገልጽ i will be green in envy when other people talk to my wife ባለቤቴ ሌላ ሰው ሲያወራ ቀናት ይሰማኛል i will be green in vain ሚለውን መጠቀም እንችላለን ማለት ነው ሌላኛውንም ከjealous ጋር በተገናኘ consumed by jealousy ሚል ቃል ደግሞ እንጠቀማለን consumed by jealousy ምን ማለት ነው መሰማት ነው እሺ አሁን feel jealousy አይደል ያለው consumed by jealousy ተብሎ ይገለጻል ማለት ነው so he was consumed when his friend got a promotion he was consumed by jealousy when his friend got a promotion ጓደኛው ደረጃ እድገት ሲያመጣ የተሻለው ሲያመጣ እሱ ደግሞ በቅናት ተቃጠለ አይነት ነገር እንላለን consumed by jealousy ተብሎ ይገልጻል feel jealousy እና consumed by jealousy ተመሳሳይ ናቸው so advancement ከፈለጋችሁ በዚህ መጠቀም ትችላላችሁ ማለት ነው ሌላኛው ደግሞ ተጨማሪ የሚያስፈልገን as በሚል አረፍተ ነገር መስራት ትችላላችሁ as የአጀክቲቭ በማስገባት በመካከል ማለት ነው ለምሳሌ ይሄ ነገር ከዚህኛው ጋር ትልቅ ነው ይሄም ትልቅ ነው ይሄም ትልቅ ነው ማለት ብፈልግ this is as big as this one ይሄኛው ልክ እንደዚህኛው ትልቅ ነው ሚለውን መጠቀም ይችላል this is as big as this one ሁለት ጣቶቼ ሁለቱም ረጃጅም መሆናቸው መግለጽ ከፈለኩ this is as tall as this one ይሄኛው ልክ እንደዚህኛው ትልቅ ነው ቶል ነው የመግለጽ ይችላል ማለት ነው በዚህ መንገድ አረፍተ ነገራችሁ መስራት ይችላልላችሁ ሌላኛው ደግሞ as much as በሚል አሁን እናገኘው as much as በሚል ተቀማላችሁ as much as possible በሚቻለው መጠን ማለት ነው በተቻለው ልክ እንደማለት ነው as much as possible i will try to teach you the best part of grammar lesson አሪፉን የግራመር ትምህርት አስተምራችኋለሁ በሚቻለው መጠን ይያልኩ as much as possible በዚህን ተቀማለን as quickly as possible ደግሞ ሚላለ በሚቻለው ፍጥነት ማለት ስትፈልጉ ስክሪኑ ጋር እንደምትመለከቱት as quickly as possible ብለን መጠቀም እንችላለን as quickly as possible ሌላኛው በሚቻለው ፍጥነት ደግሞ በሚቻለው ቶሎ ለመመለስ ለምሳሌ ቶሎ መለሳለሁ በሚቻለው ፍጥነት ቶሎ ነው ለመመለስ መሞከረው I will be back as soon as possible as soon ሚለው ፍጥነቱ ጊዜውን የሚገልጽ አይደለም ስለዚህ I will be back as soon as possible በሚል መጠቀም እንችላለን ማለት ነው ከዚህ ጋር በተገናኘ ደግሞ ተጨማሪ as never before ሚለው መጠቀም እንችላለን በፊት ማይቻል የነበረ አሁን እየተቻለ ነገርን መግለጽ ከፈለጋችሁ በዚህ መንገድ ማውራት ትችላላችሁ ለምሳሌ mobile phone is making life easy as never before ማለት ከድሮ አንፃር ስናወዳድረው አሁን ሞባይል ቴክኖሎጂ ለህይወትን በጣም አቀልሏል ነው በፊትስ አላቀለለም ነበር እንደማለት ነው ከበፊቱ በተሻለ as never before እንዳልነበረው ከበፊት አልነበረም አሁን ግን በጣም አቀልሏል ይያልኩ ነው ማለት ነው ሌላኛው ከአስ ጋር በተገናኘ አሁንም ተጨማሪ የምናገኘው as of ሚለውን as of time ስንገልጽ starting from ስንል ነው እኔ ለምሳሌ pronunciation lesson ከነገ ጀምሮ ማስተማር ጀምራለሁ ብል I will teach pronunciation lessons as of tomorrow means starting from tomorrow እንደማለት ነው starting from tomorrow ከነገ ጀምሬ እንደማለት ነው so
tomorrow is the exact time that I will be starting a pronunciation lesson ማለት ነው ነገ መጀመርበት ትክክለኛው ቀን pronunciation ለማስተማር መጀመርበት ቀን ነገ ነው እንደማለት ነው በሱ መጠቀም ትችላላችሁ ወይም ደግሞ as of ሚለውን as from ማለት ትችላላችሁ I will be teaching pronunciation lesson as from tomorrow ካል ከነገ ጀምሮ ማለት ነው በዚህ መንገድ መጠቀም ትችላላችሁ ለላኛው በጣም አስፈልጊ ደግሞ እንድትለዩልኝ የምፈልገው ነገር ቢኖር ምንድነው all and whole ሚሉ ሁለት ቃላቶች አሉ all and whole ሁለቱም መጠንን ገላጮች ናቸው of course all and whole ምንላቸው ግን በአረፍተ ነገር አጠቃቀማችን ይለያል ለምሳሌ all my family can cook ሁሉም ቤተሰብ አባላት cook ማድረግ ይችላሉ all my family can cook ሁሉም cook ማድረግ ይችላሉ ነው my whole family can cook you see my whole family my all family አይደለም all ከሆነ በአረፍተ ነገሩ መጀመሪያ ላይ ነው የምናመጣው all my family ነገር ግን whole የሚለውን h ያለበትን መጠቀም ከሆነ ደግሞ በቀላሉ my whole family my whole friends ሁሉም ጓደኞቼ ሁሉም ቤተሰቦቼ ይላል አረፍተ ነገሩ መስራት ይችላል ማለት ነው ስለዚህ ልንታቸው የአረፍተ ነገር ላይ የሚመጣበት position ነው የሚለየው ማለት ነው መጀመሪያ ላይ ነው ማከል ላይ ነው የሚመጣ የሚለውን መለየት ይችላልላችሁ all and whole በሚለው ጉዳይ ማለት ነው ሌላኛው as well and as well as as well and as well as as well and as well as ተጨማሪ ኢንፎርሜሽን ለመጨመር ከፈለጋችሁ ፕራይሬሽናል ኢንፎርሜሽን ነው ለተጨማሪ መረጃ ነው የምንጠቀምበት ነገር ግን አሁንም ባረፍተ ነገር ስትራክቸር ላይ የሚመጡበት ቦታ ይለያያል ማለት ነው ለምሳሌ she speaks amharic and english as well as german she speaks amharic and english as well as german እንዲሁም ጀርመንኛን ጨምራ ማለት ነው ስለዚህ አንድ ሲቀረን ከሆነ as well as የሚለው መጠቀም እንችላለን ነገር ግን ሁሉንም ዘርዝረን ሶስቱም ነገሮች ከሆነ ምን ወጣው ግን በመጨረሻ ላይ as well እንጠቀማለን ለምሳሌው ላሳያችሁ she speaks english amharic and german as well አያችሁ ልዩነቱን as well as german ነበር ያልኩ መጀመሪያ ላይ ሁለተኛው ላይ ግን as well እንኳን እንጠቀመው she speaks english amharic and german as well ብላችሁ አረፍተ ነገር መመስረት ትችላላችሁ የራሳችሁ ምሳሌ ኮመንት ሴክሽን ላይ ብታስቀምጡልኝ እጅግ በጣም ቆንጆ ነው በጣም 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 አሪፍ ነው በሱ መንገድ እንቀጥላለን ሌላኛው ደግሞ mate as well ሚል ቃል ደግሞ አለው ከዚህ ጋር በተገናኘ በደንብ መለየት ያለባችሁ if you really want to be advanced english language learners then please make sure that you try to use this possible expression that I'm trying to give you right today so mate as well me don't nemelket mate as well andandi amarach kelellen amarach bemaynorben saat minnatergacho negro singels ihin ittekamale lemisale and so 9 ሰዓት ላይ ቀጠሮ ቀጥሬዋለሁ ነው ነገር ግን 9 ሰዓት ላይ አልመጣም በቃ ቀረ ስለዚህ ወጣ ለበል ዝም ብዬ ነው ራሴ ወጣ ብዬ ልዝናና አይነት ነገር ብዬ አማራጭ ስለሌለ በቃ ከቀረማ እንደዚህ ላድርግ ብዬ አማራጭ ስገልጽ I might as well go out for dinner ሌላ አማራጭ ስለሌለ I might go out for dinner እራት ልበላ ወጣላለሁ በቃ ቤት እኮ ካላረኩ ወይም ደግሞ ቤት ሲያዘጋጁት ነገር የለም በዚህ መንገድ መጠቀም ይችላልለው I might go out for dinner ካል በቃ ልውጣ እንግዲህ ምንም አማራጭ የለኝ ራት ልብላ አይነት ነገር ነው ለምሳሌ ልክ መብራት ራት ኩክ ላድርግ በተዘጋጀው በሰዓት መብራት ሄደ so መብራት ከጠፋ ምን አደርጋለሁ በቃ ወጣ ብዬ ልብላ ነው ምለው right so I might as well go out for dinner ብዬ ገልጻለሁ ማለት so might as well የሚለው አማራጭ ሳይኖራችሁ በቃ እንግዲህ ምንም አማራጭ የለ እንዲል አድርግ ብላችሁን ተጠቀሙበት አረፍተ ነገር ለመመስረት የሚያገለግላችሁ ነው ማለት ነው ሌላኛው ደግሞ የሆነ ፕሮግራም ዝግጅት ተጠርቷል ነገር ግን ዝግጅቱ አልተጀመረም ፕሮግራሙ ካንስል ተደረገ አማራጭ የለም መመለስ ነው አይደል so we might as well go back ልንመለስ እንችላለን በቃ እንመለሳለን አማራጭ የለንም እንደማለት ነው so በዚህ መንገድ ተጠቀሙታላችሁ ማለት ነው ሌላኛው አንዳንዴ በውድድር የተሻላቀም ያለው ያሸንፍ ብላችሁ ትመኛላችሁ አይደል እንግዲህ መልካም እድል ትላላችሁ መልካም እድል በደንብ ለተጫወተው መልካም እድል ብርቱ ኃይለኛው ምናምን አይነት ነገር እንላል ሶ በዚህ ሰዓት may the best person win may the best person win ማለት ትችላላችሁ may the best person win ካላችሁ በቃ አሪፉ ሰው አቅም ያለው ሰው ያሸንፍ ለማንም ሰፖርተር አይደላችሁ ማለት ነው ሶ ጥሩ ለተጫወተው ጥሩ አቅም ላሳየው ሰው ነው ድጋፋችሁን እየሰጣችሁ ያለ ማለት ነው አንዳንዴ ደግሞ መጥፎ ድል ነው
መጥፎ ድሌ ነው ለማለት ምንድን ነው የምትጠቀሙት? መጥፎ ድሌ ነው ያው የኔ መጥፎ ድል ነው እንጂ አይነት ነገር ትላላችሁ አይደል? ኢትስ ባድ ላክ ኦን ሚ፣ ኢትስ ባድ ላክ ኦን ሚ፣ በቃ የኔ መጥፎ ድል ነው፣ መጥፎ ድሌ ነው እንጂ አይነት ነገር ስሉ ኢትስ ባድ ላክ ኦን ሚ ማለት ትችላላችሁ ማለት ነው። አንዳንዴ እድል የሌለውን ሰው ደግሞ እድል ቢስ ነህ አይነት ነገር ስትሉት፣ እጭ አንተ እድል ምንም እድል የለም እድል ቢስ ነህ አይነት ነገር ስሉት፣ አንዳንዴ ጥሩ እድል ያለውን ሰው መልካም እድል አንተ እድለኛ ነህ ስትል ዩ አር ኢን ላክ ማለት ትችላላችሁ። ዩ አር ኢን ላክ እድል ካንተ ጋር ነች እንደማለት ነው። እድለኛ ነህ ነው። እድል ቢስ ነህ እድል የለም ለማለት ከፈለጋችሁ ደግሞ ዩ አር አውት ኦፍ ላክ ማለት ትችላላችሁ። ዩ አር አውት ኦፍ ላክ። ዩ አር አውት ኦፍ ላክ ማለት እድል የለም እድል ቢስ ነህ ማለት ነው። ሶ በዚህ መንገድ መጠቀም ትችላላችሁ። አብራችሁ ስለነበራችሁ በጣም አመሰግናለሁ። በቀጣይ አዲስ ቪዲዮ ይዤላችሁ እመጣለሁ።